ጆሲ እንግዲህ ዛሬ በድጋሚ ወደኛ ስለመጣ በጣም ደስ ብሎናል። እንግዲህ ስቱዲዮአችን ውስጥ እጥሰን ቆይታዎች እናደርጋለን። ከባለፈው ከክፍል አንድ ከተጠለ በማርታ አምድ ዙሪያና በአንዳንድ ግለሰቦች ዙሪያ አንዳንድ ነገሮችን በመረጃ የተደገፉ ነገሮችን ይዘ እንደቀረብከናውቃለና ተታወራንም እንደቀረብከናውቃለና እስቲ ከዛ አስቀድመን እንግዲህ የፋሲካ በዓል እንደመሆኑ መጠን ለአድማጮች ልታስተላልፈው መልእክት ካለ አድርጉ ልስጥ። አመሰግናለሁ። ያው ስሜ ዮሴፍ በቀለ ይባላል። ኢየሱስ ክርስቶስ ዓለም አቀፍ ቤተክርስቲያን አገልጋይ ነኝ። በተለያየ የአገልግሎት ዘርፍ አገለግላለሁ። እንደተናገርከው ስለ ፋሲካ በዓል ብዙ መናገር ይቻላል። ምክንያቱም በሕይወታችን ላይ ትልቁ ምዕራፍ የተጀመረበት ነው የማምነው እንደ ክርስቲያን። ሰማይ ደግሞ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲወደዋልና ይላል እና የእግዚአብሔርን ፍቅር ያየንበት የእግዚአብሔርን ፍጹም አጋፒ የሆነ ፍቅሩን ያየንበት ትልቁ የሆነ ድል ነው ለክርስቲያን የመኖር ዋስትና ነው የማምነው። ከዘላለም ሞት ወደ ዘላለም ሕይወት በአምላክ መወደዳችን ያየውበት ትልቁ ድል ነው እና ይህንን ያው እግዚአብሔር የምታስበው በፍጹም ልብ በፍጹም ሀሳብና በፍጹም መንፈስ እንደምን መጠን ይህንን ባህል ስጋ ከመብላት ባለፈ ሰሞኑ ባለው በሽታ አይምሯችን ከመያዝ ባለፈ የአንዳንድ ወንድሞችን ጭቅጭቅ ደግሞ የበለጠ ከማሰብ ባለፈ የኢየሱስ ክርስቶስን ፍቅር በጥልቀት የምናስብበት ጊዜ ነው ብዬ አስባለሁ። ኦኬ፣ በጣም ደስ ይላል። ለአንተም አብረውም ላሉ እህት ወንድሞች መልካም የፋሲካ በዓል እንዲሆን እመኛለሁ። በመቀጠል ደግሞ አድማጮቻችን መልካም የፋሲካ በዓል ይሆንላችሁ እያልን ቀጥታ ወደ ያዝነው ሀሳብ እንገባለን። እሺ ጆሲ፣ በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ውስጥ ምን ነበረ ያንተ የአገልግሎት የስራ ድርሻ ወይም ደግሞ የስራ ዘርፍ ምን ነበረ? እንኳን ጠየቀኝ። ይህንን መናገር የምፈልገው ከብዙ አቅጣጫ ለምንድን ነው አንተ በተደጋጋሚ በሐዋርያት ለምሳሌ ከሚደግፉ ጎን ሆነ ብዙ ጊዜ ፊት እናያለን፣ ስለ ሶስት እጥፍ እናያለን ያለው ነገር ደግሞ ከሌላው አገልጋይ የለም ወይ ብለው ይጠይቁኝና እኔ እንግዲህ በኢየሱስ ክርስቶስ ዓለም አቀፍ ቤተክርስቲያን ከተሰጠኝ የስራ ድርሻ በቤተክርስቲያን ዙሪያ ማንኛውም የሰላም ጉዳይና ሴኪሪቲ ጉዳይ ላይ የምሰራ አንድ ዘርፍ ነው። ሌላ ዘርፍ ደግሞ የእግዚአብሔር ቃል በማስተማርና በመስበክ ነው ማገለግለው። ስለዚህ እኔ አሁንም በስራ ላይ ነኝ። ቸርች ብትዘጋ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን በኔጌቲቭ በተነሳችበት ቁጥር ያን ነገር አጣርቶ እና እውነታውን ይዞ ወደ ህዝብ የመቅረብ ኃላፊነት ስላለብኝ ወንድሞቼ እና እህቶቼ እዚህ ጋር ሐዋርያት ጋር ስለምወደው ብቻ ሳይሆን በቸርች ውስጥ ከተሰጠኝ የስራ ኃላፊነት አንዱ ይህን ጉዳይ ስለመለከት ነው። ሌሎች ሀሳቦች ውስጥ ከመግባታችን በፊት እስቲ በአንተ እይታ ክርስትና ምንድን ነው? ወይም ደግሞ ስለ ክርስትና ያለ ግንዛቤ ምንድን ነው? በእኔ እይታ ያው ከስሙ ራሱ ስንረዳ ክርስትና የሚለው ስም የመጣው ከክርስቶስ ነው እና የእምነታችን ጀማሪ ፍጻሜ የሚሆነው ክርስቶስ ነው እና የክርስትና ቤዝመንት ብዬ ማስበው ምንም ነገር እኔ ክርስቲያን ነኝ የማለት ሞራል ሊኖር የሚችለው ክርስቶስን ይዘን እንደ ክርስቶስ አካሄድ ስንሄድ ነው። የክርስቶስ አካሄድ ደግሞ የምንላቸው ደግሞ የራሱ አካሄድ አለ። መጽሐፍ ቅዱስ ላይ በትንቢት መጽሐፎች ላይ ስናይ በጉን ብሉት ይላል እና በጉ ደግሞ ኢየሱስ ክርስቶስ ነው። ስለዚህ ክርስትና በእኔ አገማመት ወይም በእኔ በቃ በመጽሐፍ ቅዱስ መሰረት ስናገር ክርስትና የእምነታችን ጀማሪና ፍጻሜ የሆነው ክርስቶስን እያየን ደግሞ የሱን ምስል እያንጸባረቀን የመሄድ ጉዞ ሲሆን ዋናው ደግሞ መሰረቱ የማን ነው? በክርስትና ህይወት ደግሞ በጀመርንበት ህይወት ውስጥ ፍቅር ወሳኝ ነው ብዬ አምናለሁ። ፍቅር ወሳኝ ነው ብዬ የማምነው ክርስቶስ ምድር ላይ ፍቅር እናስተምሩ ሄደው ፍቅር መሰረተ ነው። ለምሳሌ አንድ ወደ እግዚአብሔር ከእግዚአብሔር ጋር ያለን ነገር ታርቀን ከእግዚአብሔር ጋር የምንዋደድበት ከእግዚአብሔር ጋር የምንፋቀርበት፣ ሁለት ደግሞ ወደ ጎን ባልንጀራችንን ወንድሞቻችንን እህቶቻችንን የምንወድበት ጉዳይ ነው ፍቅር ማለት። ስለዚህ ክርስትና መሰረቱ ክርስቶስ እንደሆነ ብላ የክርስቶስን አካሄድ ወይም ፉት ስቴፕ ተከትሎ መሄድ ማለት ነው። በጣም ደስ የሚል ሀሳብ ነው ይመስለኛል። አንዳንድ ክርስቲያኖችም የዚህን
ቃል መረዳት አለመቻልም ወይም ደግሞ ያለመረዳት መጽሐፍ ቅዱስን በትክክል ያለመረዳት ሁኔታ ይመስለኛል ለፍቅር ያላቸው ግንዛቤ እንዲበላሽ ያደረገው። እና በቤተክርስቲያን ውስጥ እናያለን ሰዎች እርስ በርስ የመጣላት የመጋጨት ሚዲያ ላይ እስከመጣ ድረስ የምንታረክ አይነት ነገሮች አሉና እነኚህ ነገሮች መጡ ብለን የምናስበው እንግዲህ ይመስለኛል ሰዎች ለፍቅር ካላቸው ግንዛቤ የመጣ ነው። እግረ መንገዴ በዚህ ውስጥ አንድ ጥያቄ ላንሳለ። ምናልባት በእናንተ ቤተክርስቲያን ውስጥ ሐዋርያው ስራኤል ዳንሳ መጽሐፍ ቅዱስን አንደኛ ከዚህ ከፍቅር አንግብ የማስተማሩ ሁኔታ፣ ሁለተኛ ነገር ደግሞ መጽሐፍ ቅዱስን የማስተማሩ ሁኔታ እንዴት ነው? እሱን ነገር ላድማጭ ግልጽ ብታደርግልን። ያው እኔ ምናምናለው እንደ ራሴ አመለካከት መሰለኝ ሰው እንደየመልካችን የአስተሳሰባችን ደረጃ የአመለካከታችን ደረጃ ይለያያል። የእግዚአብሔርን ቃል ሰው ዲፋይን የሚያደርግበት የራሱ ጉዳይ አለ። አሁን ለምሳሌ እኔ ለረጅም ጊዜ የእግዚአብሔር ቃል የማስበው የመጽሐፍ ቅዱስ ቻፕተሮች ይመስለኝ ነበር። እግዚአብሔርን ከኦሪት ዘፍጥረት እስከ ዮሐንስ ራእይ ካነበው እግዚአብሔርን አውቄ ማጠናቀቅ ነበር የሚመስለኝ። ግን እግዚአብሔር ከዛም ያለፈ ነው። ለምሳሌ ይህንን እንዴት መረዳት አገኘ ካልክኝ የተለያየ አውትሪች ፕሮግራሞች ስንወጣ፣ ወንጌል ስርጭት ስትወጣ በተለይ ከዚህ ጋር ከመጽሐፍ ቅዱስ ጋር የማይገናኝ እምነት ተከታዮች ሙስሊም ወንድሞቻችን ስታገኝ እነሱ የራሳቸውን የቻለ መጽሐፍ አላቸው። ስለዚህ ለካ ወንጌልን ወይም ክርስቶስን ለማሳወቅ የኢየሱስ ክርስቶስን ምድር ላይ ሲያደርግ የነበረውን ብታወራ ለእነሱ ምንም ትርጉም ላይኖር ይችላል። ምክንያቱም የእነሱ መጽሐፍ ከዛ ጋር ካለው በተቃርኖ ስለሚያወራቸው ማለት ነው። ስለዚህ ወዴት ነው የሚሄዱ ብክ የትኛው መጽሐፍ ልክ ነው አይደለም ወደሚጨቀጭቅና ክርክር ይመጣል። ስለዚህ ለእኔ የእግዚአብሔር ቃል ዮሐንስ ወንጌል ላይ ዮሐንስ የተናገረው ለእኔ ጥሩ መልስ ነው ብዬ አምናለሁ። ቃልም ነበር ይላል፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ስጋው ነርሱ ክርስቶስ ነው ይላል። እና ቃል ማለት ለእኔ ክርስቶስ ነው። እና እምነት ክርስትና የሚባለው ክርስቶስ ላይ እንዲያጠናክር የምፈልገው የእግዚአብሔር ቃል ማለት ክርስቶስ ነው እንጂ ዮሐንስ ወንጌል ምዕራፍ እንደዚህ እንደዚህ ሉቃስ ወይ እያለ የምንገልጠው ወረቀት አይደለም። እኔ ድርጅቱ ሆነ በተለያዩ ቦታ ካውንስል ማን ነው እና በምማርበት አንድ የቴዎሎጂ ክላስ የሚሰጠኝ አንድ ወንድም ምን ያደርግ ነበረ፣ አስተምሮን ሲጨርስ የሚያጨሱ ቴዎሎጂ አስተማሪዎች ነበሩ። ግን ከዚህ መሰረት እንደምንረዳው የመጽሐፍ ቅዱስ እውቀት ህይወትን አይቀይርም። አሁን የኢትዮጵያ ህዝብ አብዛኛው ጊዜ አንድ ሰው ዋው ትክክለኛ የክርስትና ሰው ዋው ወይም በጣም በእግዚአብሔር ቃል ሙላት አለው የምንለው ሁለት ሰዓትና ሶስት ሰዓት ቆሞ ስለሰበከ የእግዚአብሔር ሙላት እንዳለው አድርገን የምናስብበት ሁኔታ ነው። ኢየሱስ ክርስቶስ ሲናገር ምን አለ? በአንድ ሰሞን ፈሪሳውያን የሚናገሩትን ስሟቸው ግን ተግባሯቸው ናቲ ማንም ንግግር ስለቻለ ወይም ማንም ሁለት ሰዓትና ሶስት ሰዓት ቆሞ ቻፕተር እና ታይትልን እያገናኘ ማውራት ስለቻለ ያ አስፈላጊ አይደለም ማለት አይደለም፣ አስፈላጊ ነው። ነገር ግን ህይወት ላይ ወይም መሬት ላይ ያልወረደ ስብከት ወይም መሬት ላይ ያልረገጠ ወሬ ምንም ከፈላስፋ ናውሮች አይነት ብያስባሉ። ስለዚህ ለእኔ እግዚአብሔር ቃል እንደ ክርስቶስ ነው። ክርስቶስን ማንነቱ ይላል አብ በእኔ ውስጥ እንዳለ እናንተ ደግሞ በእኔ ውስጥ አላችሁ ይላል። እንዲሁም ደግሞ ክርስቶስ በእኛ ውስጥ አለ። ያን ክርስቶስ ምድር ላይ መግለጥ ነው ለእኔ እግዚአብሔር ቃል በራሱ ማለት። የእግዚአብሔር ቃል ማለት ይህ ሐዋርያው ስራ ዳንሳ የእግዚአብሔር ቃል አይችልም በሚለው የስ እውነት ነው። ምናልባት የእግዚአብሔር ቃል አንችን ብለን መስፈሪያ አድርገን ሚዛን አድርገን ያቀረብናቸው መንገዶች እንደየሚዛናችን ስለሚለያይ አንዱ ጋር ሚዛን ሊደፋ ይችላል፣ አንዱ ጋር ትንሽ ትንሽ ይችላል ሊባል ይችላል፣ አንዱ ጋር ደግሞ ምንም የለም። እኔ የአዲስ አበባ ተወላጅ ነኝ። አዲስ አበባ ተወላጅ ነኝ። ቤተሰቤ ወደ ላይ ሄዶ ደግሞ ከተቆጠረ ወደ ሰሜን ክልል ጎንደር ውስጥ የሚገባ ነው። ስለዚህ ለአማርኛ ወይም መጽሐፍ ቅዱስ ወደ ተተረጎመበት ቶሎ ለማንበብ እና ያን ነገር ለማውራት ቅርብ ነው። አሁን ለምሳሌ አዲስ አበባ ላይ የተነሱ የተለያዩ እኔ በጣም አውቃቸው የእግዚአብሔር ቃል ማስረዳት ወይም የእግዚአብሔር ቃል መናገር ይችላሉ ብለን የምንጠራቸው ፐርሰኖች አማርኛ ላንጉጅ ላይ ፐርፌክት የሚባሉ ናቸው። አማርኛ የሚገልጹበት መንገድ ሐዋርያው አንድ
አሁን እንደነገርኩ ቀድሞ የገባው ይመስለኛል። የእግዚአብሔር ቃል ማለት 2 ሰዓት 3 ሰዓት ቆሞ መስበክ ማለት አይደለም። ምክንያቱም 3 ሰዓት 4 ሰዓት ተሰብኮ ሰው ላይ ምንም አይነት ለውጥ የማያመጣ ከሆነ እኔ በፊት የነበርኩባቸው የእምነት ተቋሞች እንደዛ ነበሩ። በፊት እኔ አሁን የነበርኩበት የእምነት ተቋም እኛን የሚያስተምረን መጽሐፍ ቅዱሱ ሙሉ አንብቦታል አንድ ከማንበብ ማልፎ በግዕዝ ሳይቀርብና ሸንድደውታል። ሰውየው ደግሞ ትግረኛም ስለሚችል ባይብልን በሶስት ቋንቋ ባጭሩ ይችላል እና ቁጭ ብሎ ሲነግራችሁ እንደነ ይነግራችሁ በቃ እንደዚህ ማውጣቱ ላይ ያስፈልገው የሚያቋቁ ቁጥሩን ቻፕተሩ በግዕዝም በምንም አርጎ ይነግራችኋል። ሰውየው ግን እንደው አሁን ወሬ ለማንሳት መሪያ ሳይሆን በእግዚአብሔር ፊት ሰፈር ውስጥ የሚታወቀው ደግሞ እንዲሁ መስተፋቅር ሲሰራ ይገኛል። የተለያየ የእግዚአብሔር ሀሳቦች አይደለም ብለን የምናስባቸው መንገድ ላይ ሰውየውን አግኝተን ነው እናስተውላለን። ስለዚህ እንደኔ አመለካከት አንድ ሰው ወረቀቱ ላይ ያለውን ጽሁፍ መጽሐፍ አስቴር፣ መጽሐፈ ሩትን፣ ዮሐንስ ወንጌልን፣ ዘፍጥረትን ሽለሸመደለ የክርስትና መስፈሪያ ሚዛን እሱን ካደረግ ነው ምናልባት ሐዋርያውን እዚህ ጋር አይሆን እንድንል እንችላለን። ግን ያወቃትን ሁለትም ሶስትም መስመር ያነበባትን በህይወት መግለጥ ግን ለእኔ ያ ፐርፌክት ክርስትና ነው እያስባለሁ። የእግዚአብሔር ቃል ሰብኳን እያስባለሁ። ምክንያቱም አንዲት ሴት እንደምሳሌ መጥቀስ ፈልጋለሁ። መጽሐፍ ቅዱስ ላይ የልቧ ሲናገራት ነበር፣ ወንዝ ዳር ሄዶ ባሎች እንደዚህ ምናምን። እሷ በጣም ጎስፔል የሰራች ሴት ናት። የትኛው እንግዲህ አስቡ፣ የሄደችው መጽሐፍ ቅዱስ አንብቦ አይደለም፣ ኢየሱስ ክርስቶስን አግኝታ ነው። ለዛ ነው የእግዚአብሔር ቃል ኢየሱስ ክርስቶስ ነው። ሰውን ለመማረክ ኢየሱስ ክርስቶስ አስፈላጊ ነው ብዬ ማነሳበት መንገድ ያቺ ሴት የልቧን ሲነግራት ሄደች፣ ወደ ከተማ ሮጠች ይላል። ከተማውንም ሄዳ የልብ የኔ ነገር ግን ኑ ላሳያችሁ ብላ ሙሉ ከተማውን ነው ገልጣ ይዘው የመጣችሁ። እቺ ሴትዮ ሁለት ሰዓት ሶስት ሰዓት ቆማ ብትሰብክ ከሆነ ግማሹ የስብከቱ ጊዜ ሰጭቶት ሊሄድ ይችላል፣ እንኳን ሊመጣላት። ስለዚህ ነፍሳትን ወደ ጌታ ለመማረክ ክርስቶስን የልብ የሚናገርን ውድ የሆነውን ኢየሱስን ማሳየት እንጂ አሁን እኛ እንደምንለው የጥቅስ ድርድር ወይም የመጽሐፍ ድርድር ማውራት አንድ ነፍስንም የማዳን እንትን አናሳምታል። ለዛ ነው አሁን ሐዋርያ ሳይብራት ዘነጋር ቸርች ውስጥ መለከት በብዙ የሚቆጠሩ ሰዎች ነፍሳት ይድናል። ምንድን ነው የሚድኑት? ከንግግር ባለፈ ራሱ ኢየሱስ ክርስቶስ ይሰራ ሳይንተ የፈውስ ስብከት ለመስበክ አንድ ሰዓት ሁለት ሰዓት ሶስት ሰዓት ልሰብ ይችላል። ግን በመገረፉ ቁስል ተፈውሳችኋል ለእግዚአብሔር ቃል እኮ እና አንዳንድ ንቀታችን ይገርመኛል። እችን ቃል ብቻ ይሆንላ ሊሳካላል ይሆንላ ሊሳካላል እግዚአብሔር ቃል ነው መጽሐፍ ቅዱስ ላይ ያለ እና በመገረፉ ቁስል ተፈውሳችኋል የሚል ብቻ ንግግር ይዞ እልፍ በሽተኞች ይዘው እየከፈወሰ ከዚህ በላይ ለኔ የእግዚአብሔርን ቃል ማወቅ የለም የእግዚአብሔርን ችሎታ የሚገልጥ አገልጋይ እንደውም ለኔ ለዛ ነው ብዙዎች ጋር ገብቻለሁ። ብዙዎች መወዳቸው ነቢያቶች አሉ። ብዙዎች ኦራተር ይባላል። አሁን ለምሳሌ በኖርማል ዓለም ላይ ኦራተር እንደዚህ ሞቲቬሽናል ስፒከር ይባላሉ። በጣም የንግግር ችሎታ ያላቸው አሁን ቢዝነሱ ዓለም ላይ ለማነሳሳት ምናምን የሚናገሩ ሰዎች አላቸው። ልክ እንደዛ የለመድናቸውን ሰዎች ቀጥታ ወስደን ከእነዚህ ሰዎች ጋር የምናነጻጸር ከሆነ አይመጣም። ትክክለኛ ወንጌል የክርስቶስን ማንነት ምድር ላይ አንጎ ክርስቶስ ተነስቷል ስትል ክርስቶስ መነሳቱን እየሰራ መሆኑን ማሳየት አለብን። እኔ በጣም የምወደው አንድ አገልጋይ ምናለ፣ ልክ እኔ ከመቀባቴ በፊት ወይም አይኔ ከመከፈቱ በፊት ክርስቶስ ተገለጠልኛል፣ እኔ ስለማምንበት ማለት። ከዛ በኋላ አይንህ እንዲከፈት ለምንድን ነው የፈለገው አለ። በቃ እኔ መንፈሳዊ ነገር በጣም እፈልጋለሁ፣ መንፈሳዊ ዓለም በጣም ማየት እፈልጋለሁ ምናምን ሲል ክርስቶስ ምን አለ? ሞቷል ብለው ለሚያስቡ ወገኖች ሕያው እንደሆንኩ ንገራቸው። አሁን ስም ሲጠራ ስሜ ስለተጠራ ምንድን ነው ምናምን፣ ስሜ ስለተጠራ ወይም ስሜ መጥራቱ ምን አስፈለገ ይባላል። ምክንያቱም ሌላ እምነት ተከታዮች ክርስቶስ ሞቷል ወይም ክርስቶስ አልተሰቀለም የሚሉ አካላቶች አሉ። እነዚያ አካላቶች ስሙ ሲጠራ ማን ነገር የለም ብሎ ሲጠይቅህ ሞተ ወይም ሰቀላችሁት የተሰቀለው ክርስቶስ እሱ አሁንም በሕይወት እንዳለ እንድታውቁ የነገረኝ ክርስቶስ ነው አለና፣ በአጭሩ ለመግለጽ የእግዚአብሔር ቃል ማለት ክርስቶስን አውቆ ለክርስቶስ መኖር ነው።
ለዛ ደግሞ ሐዋርያው ስለይ ዳንሳ እስካሁን ባየሁባቸው አገልግሎቶች ውስጥ ይሄን ነገር ለኔ ነገር አማልቶ ስለገኘሁት ለዛ በሱ ስር ነው የሚፈልገው። በጣም አሪፍ ነው። እንግዲህ ጆሲ ስለ ሐዋርያው ስለይ ዳንሳ የመጽሐፍ ቅዱስ አስተምሮ የነገርከን ነገሮች አሉና፣ በእርግጥ መሰረታዊ ነገር ክርስቶስን በምድር ላይ መግለጥ የክርስቲያን ወይም ደግሞ ያን አገልጋይ ተግባር ሊሆን የሚገባው ክርስቶስን በምድር ላይ መግለጥ ነውና፣ ክርስቶስ በውስጥ ካለ የክርስቶስ ጸጋ ደግሞ ከአንተ ህይወት ውስጥ ማኒፌስት ማድረግ ሲጀምር ልዩ ልዩ ታምራቶች ይታያሉ። ሌላና መጽሐፍ ቅዱስ ይቅርታና ማለት ስለገባው ችግር ነው። ክርስቶስን ስለ ክርስቶስነቱ ብዙ ሰዎች ተጠያቂነት በቃ መተው እንዴት ምናምን ብለው አላምን ሲሉት የማደርገው ነገር እንኳን ይሁና አመኑ። ታምራት ሊናቅ ነገር አይደለም። ክርስቶስ እንኳን ታምራትን እሱ ክርስቶስ እንደሆነ ከማሳያ መንገድ እንደ አንድ መንገድ ተጠቅሞታል። እና ታምራትን ማድረግ ይባላል ታምራትን አትዩዋት ይባላል። እና እንደው የሆነች ነገር ለመናገር ውስጤ ስለመጣል አሁን ለምሳሌ ትምህርት ቤት ውስጥ አንድ አስተማሪ እኩል ያስተምራል። እኩል በሚያስተምርበት ሰዓት ለምሳሌ አስተማሪው ሚስተር ኤክስ የሚባል ፊዚክስ አስተማሪ አለ። ያ ፊዚክስ አስተማሪ አንድን ኮርስ እየሰጠ ለሰባ ለሰማንያ ተማሪ ሆነ የሚሰጠው፣ ግን ሰባውም ሰማንያውም ይሄ አይነት ወይም ሰባ ሰማንያውም እኩል መረዳት ስለተማሩ ትምህርት እውቀት ላይኖራቸው ይችላል። በተለያየ ችግር ሊሆን ይችላል፣ ወይም ካላቸው የአስተሳሰብ አናሳነት ሊሆን ይችላል። ትምህርቱ ላይገባቸው ይችላል። ግን እነሱ ትምህርቱ አልገባቸውም ማለት አስተማሪው የማስተማር አቅም የለውም ማለትም አይደለም። ትምህርቱ ወይም ፊዚክስ የሚባለው እውቀትም ችግር አለበት ማለት አይደለም። ልክ እንዲሁ በተመሳሳይ አንተ ግን እውነት አሁን ለምሳሌ አንድን ነገር በጣም ከፈለገው ታገኘዋለህ ይባላል። ፍላጎት ነው። ብዙ ጊዜ አንድን ነገር የምትፈልግበት ለማወቅ መንገዱ የእግዚአብሔርን ቃል ራሱ እኮ ለማጣም የምትሰማው ከሆነ ታጣምማል። ህይወት እንዲሆን የምትሰማው ከሆነ ደግሞ ህይወት ይሆናል። ለዛ ነው የሰውን ልብ ነበር ክርስቶስ ሲገልጽ የነበረው። ይሄ የእግዚአብሔር ቃል ቢሆን ዘር ሊዘራ ወጣ፣ አንዳንዱ ጭንጫ ሊወደቀ፣ አንዳንዱ ለማፈር ሊወደቀ፣ አንዳንዱ ድንጋይ ሊወደቀ፣ መንገድ ሊወደቀ ይላል። ይሄ ስለ ሰው ልብ ነው የሚያወራው። አሁንም ሐዋርያው ስለይ ዳንሳ በበጎ ለመረዳት ነው። እስኪ እውነት የእግዚአብሔር ነገር እንዴት ነው ብሎ ለመረዳት የሚሰማ አካል መንፈስ ቅዱስ ያስረዳዋል ብዬ አስባለሁ። ግን ሰውየው እስኪ ሊየው አንድ የሆነ በንቀት ምን ጀምሮ አስተያየታል። እና ወደ ቅድሙ ምሳሌ ሲሄድልን አንድ ተማሪ ትምህርቱ ካልገባው ቢያንስ አስተማሪውን እንኳን የመጠየቅ ፍራቻ ካለበት በእሱ እድሜ እኩያ የሆኑትን ሰዎች ወይም ተማሪዎች ጠይቆ መረዳት ይፈልጋል። ይህን ሁሉ ስቴፕ አልፎ አንብቦ ሰውየው ካልገባው መጀመሪያም እንዲገባው አልፈለገም ማለት ነው። አስተማሪም አስተምሮ ካልገባ፣ ጓደኛም ነግሮ ካልገባ፣ አንብበን ካልገባ ችግር አለ ማለት ነው አንተ ጋር። አሁን ምንድነው እኔ ልናገር የምፈልገው የሐዋርያው ስለይ ዳንሳን አገልግሎት ለመረዳት የሚፈልግ ሰው መረዳት ይችላል። እኔ አሁን እንዴት ነው የምትገልጻቸው ለማሰብ ስሞክር ምንድን ነው አውቆ የተኛ የሚቀሰቅሱት አይሰማም ነው። መጀመሪያ ሰውየውን በመጥላት እይታ የምታየው ከሆነ ምንም ቢያደርግ አያምርም። ከጓደኞች ጋር የሆነ ሰሞን ኳስ እናይ ነበር ገብተን ማለት ኳስ ገብተን ስናይ ከጓደኞች መሀል አንዱ ብረት ብፍ እና አብዛኛው ስልኩ ላይ ካየው እንደዚህ ቅርጽ ያላቸው ስፖርተኞች ምናምን ነው ስልኩ ላይ ፎቶ ሊኖር የሚችለው። እና ማንቸስተር ከቼልሲ እየተጫወትን ገብተን ልናይ ልጁ የሰውነት ቅርጽ ነው የሚያደርገው። ኳስ ለሱ ምንም ሚኒንግለስ ነው። እና ማንቸስተር ውስጥ ቫሌንሻ የሚባል ተጫዋች አለ። ቫሌንሻ የሰውነት ቅርጹ ጥሩ ነው፣ ግን ኳስ በጣም ነው ኳስ ለሚደግፍ አካል ያናዳል ተጫዋቹ። እና እኛ ቫሌንሲያ ኳስ ያበላሽ ስናይ ወይኔ ምናምን ብለን ስንናደር እሱ አይ ቫሌንሲያ ብሎ ያደንቃል በተቃራኒ መልኩ ማለት ነው። አሁን ምንድነው የምታይበት እውነት ከወንጌል አንጻር እውነት ከክርስቶስ አሁን ግን እውነት እግዚአብሔር የእግዚአብሔርን ሀሳብ እየፈጸመ ነው በሚል ፍሬም ካየነው መረዳቱ ይመጣል። በዚህ ከማየት ይልቅ ግን ልክ ቅድም እንደነገሩ ከሐዋርያው ስለይ ዳንሳ ሲቆ ከሚናገረው የእግዚአብሔር ቃል ይልቅ በእሱ እግዚአብሔር አልፎ ሲፈውስ ከማየት ይልቅ ጃኬቱን አይተን ትሰናቅ ይችላል። አላማ ጃኬቱ ማየት ከሆነ ምን ይደረግ?
አሁን ብዙዎች የሚሰማከሉት እሱ የሚያወጣው እግዚአብሔርን ቃል ወርድ አይደለም እሱ የሚሰራው የሂሊንግ ወይም ጌታን ሰው ሲያስቀብል ከካንሰር ከኤችአይቪ መፈወሱ ላይ ሳይሆን ፎከሱ የሰውየው ፋይናንስ ላይ ከሆነ ጌታ የሆነ ጫቃ አርጎ ኖርማል እንዲህ ብራንድ ያልሆነ ልብስ እንኳን አርጎ ቢመጣ አንተ ቁጭ ብለህ ምታሰባ የእግዚአብሔርን መንፈሳዊ ዓለም ፕሮግራም ሳይሆን ስለ ሰውየው ልብስ፣ ስለ ሰውየው ጫማ፣ ስለ ሰውየው እንደዚህ ምናምን ታስብ ከሆነ ያንተ የጌታ ችግር ነው እንጂ የቸርቿ ወይም የእሱ ችግር ነው ያለ። ኦኬ፣ እዚህ ጋር እሺ፣ ለመመለስ እንግዲህ ፍቃደኛ ከሆንክ አንድ ጥያቄ ላንሳለሁ። ባለፈው ቪዲዮ ላይ አንዳንድ ቪዲዮዎችን ስመለከት ነበር እና እዛ ቪዲዮ ላይ አንድ ትንቢት አምጥቶ ነበር እና በዚህ አሁን ኮሮና ከኮሮና ጋር የተያያዘ ሰዎች እንጨት ይበላሉ የሚል ነገር ተናግሮ ነበር እና ብዙ ሰዎች ተቃውሞ ሲያደርጉበት ነበር እና ምናልባትም አሁን ከተናገርከው ነገር ጋር ይገናኛል ብዬ አስባለሁ። ሰዎቹ ወይም ደግሞ እነ የሚቃወሙት አካላት ይህንን መልእክት ሐዋርያው ስለ ላንሳ ያስተላለፍበት መንገድ ምናልባት አልገባቸውም ይሆናል ብዬ ነው እኔ በራሴ የማስበው እና እስቲ አንተ በአንተ እይታ ምን ይመስላል ይህ ነገር? እኔ ምናምናለው ይህንን ነገር በብዙ ነገር ማየት ይቻላል፣ ግን በእኔ እይታ እንዴት መመሰለ ማየ እግዚአብሔር በአንድም በሌላም ነገር ይናገራል። ሰዎች ግን ያስተምሩት ይህ የእግዚአብሔር ቃል መጽሐፍ ቅዱስ ላይ ያለ ቃል እግዚአብሔር በአንድ በሌላ ይናገራል። ሰው እንዲመለስ ከጥፋቱ መቼም ህቶ እግዚአብሔር ከጨዋታ ውጭ ያርገው እና እንደው አሁን ለምሳሌ አንድ አባት ልጁ አጥፍቶ እገርፋለሁ ተው ነው የሚለው እንጂ ከተው ከተዋሉ አይደለም። መጀመሪያ ኮማንድመንቱ ነው የሚለው እንዲህ ላደርግ ነው እንዲህ የምታደርግ ሆነ እንዲህ ስለማደርግ ተው። እግዚአብሔር በዘመናት መካከል እስራኤልንም ይሁን ልክ ሊቀጣ ሲል እንዲያደርጋቸዋለሁ ለጠላት አሳልፎ ይሰጣቸዋል ንስሐ እንዲያደርጉ ይላል። አሁን እኔ እንደው ይቅርታ አድርግልኝና ልክ እንደ ሚዲያ ላይ መከታተላቸው ሰዎች አሉ። ምክንያቱም ሰው ክርስቲያን ክርስቶስ ነኝ ካለ እኔ ትሁት እንደሆንኩኝ እናንተም ትሁት አሉ ይላል። ክርስቶስ ትሁት ከመሆኑ የተነሳ እግር እንኳን አሳልፎ የሚሰጠው ልኮ እግር ያጥባል። እና አንዳንድ ሰዎች ግን ማለት ወይ ይዘምሩታል ይናገሩታል እንጂ እንደማይኖሩት እያየ ነው። አሁን ለምሳሌ አንድ የእግዚአብሔር ሰው እንደዚህ አይነት ትንቢት አመጣ። ማንኛው ማህበረሰብ ትጠፋለህ የሚል ፕሮፌሲ አይወድም፣ ይህ ይታወቃል። ግን እንዳልጠፋ ነሳንጎ አንድ ሌላ ጉዳይ እዚህ ጋር እንደተማሪ ላርግልህና መጽሐፍ ቅዱስ ላይ እግዚአብሔር ወደ ነነዌ ዮናስን ሲልከው ከሶስት ቀን በኋላ ነነዌ ትገለበጣለች ብሎ ቀድሞ ትገለበጣለች ቅድም ካልከው ነገር አንጻር ነው እና ትገለበጣለች እግዚአብሔር አለ ትገለበጣለች ካለ በኋላ እግዚአብሔር ምን አለ የሚለውን የማስተዋል ችግር ይመስለኛል። እና ከዛ በኋላ ሰዎች ንስሐ ካልገቡ እቺ ሶስት ቀን የመመለሻ ጊዜ ነች፣ ያለው ነገር እስኪያልፍ ድረስ በንስሐ የምንወድቅበት ጊዜ ነው እና ንስሐ ከገባ እግዚአብሔር ይህን ነገር ያሳልፈዋል ሲመስለኝ፣ እንደዚህ አይነት ነገር ከዚህ ጋር ተመሳሳይ ነገር አለው ብዬ አምናለሁ በእኔ እይታ ማለት ነው። እና መልእክቱን ሲያመጣው ሲመስለኝ እስራኤል ላንሳ ሰዎች ከተመለሱ እንጨት አይበሉም እንደማለት ነው፣ ካልተመለሱ ግን ይሄ ቁጣ ይመጣል ነው። አዎ፣ እኔ ደግሞ እንደምረዳው ምንም ሐዋርያት ላይ ዳንሳ ብቻ ሳይሆን ምንም መጽሐፍ ቅዱስ ላይ እኮ እንደዚህ አይነት ፕሮፌሲ አሁን ለምሳሌ ኤርሚያስ የእስራኤል ቅጥር ይፈጸም ብሎ ሄደን አልተቀበሉትም በዛ ሰዓት። አሁን እንዳሉ አይነት አክቶች በዛም ሰዓት ነበሩ። የእስራኤል ቅጥር ይፈርሳል የሚል ፕሮፌሲ እንደ ማህበረሰብ አያስደስት፣ ግን ፈርሶ እንኳን ተበታትኗል። ምንድነው በእግዚአብሔር መንገድ ካለ እንጨት አይደለም ከዛ ምንም ልበላ ትችላለ። አሁን እንደውም እኔ እንጨቱ ራሱ ከተገኘ በኃጢአት መንገድ ካልሄድክና ወደ እግዚአብሔር መንግስት ካልተመለስ እንጨት ማበላበት ምንም መንገድ የለም። እንኳን እንጨት እኮ ለዘላለም አለ እንዴ? ለዘላለም የእሳት ፍርድ ውስጥ ገና ይቀርታል መመለስ ነው። አሁን ምንድነው እኔ እንጨት አልበላም ወይ እበላለሁ አይነት አርት አይደለም። ወይ እሱ አንድ ወንድሜ እንደለቀቀው ማንም ቤት ዳቦ አለ፣ ዳቦ እየበሉ እሱ እንጨት ይበላል የሚል ትህትና ቃላት የሌለው እኔ በጣም ያዘንኩት ማስተዋልና እኔ ወንድሜ ነው፣ ወዷለሁ፣ አከብሯለሁ፣ በእሱ መዝሙር ተባርኪያለሁ። ነገር ግን ሰው ከመዘመረ ያለፈ ደግሞ መዝሙሩን ሰው ሲሉ ደስ ይላል። ምክንያቱም ወንድም ነው፣ ለወንድም ፍርድ አትመኝም። ሰምቼዋለሁ እንደዚህ አይነቱን ሰው እንደ እንጨት ቤት ሄዶ ቢያስሩት እንደውም መጽሐፍ ቅዱስ ላጠቅሶ ውስጡ ያለው የገለጸው ቢደበድቡት
በፊት ትንቢቱ ያከሳካለት ነቢይ ይደበደባል ምናምን ብሎ ይናገራልና ይህ ለወንድምህ ፍርድ ብትመኝበት አንተ የእግዚአብሔር ቃሉን ከተዋቃልክ የእግዚአብሔር ኃይል ለማዳን ይላል። ወንድሜ ቢሳሳት እንዲመለስ እኔ ጋር ጎበዝ ሆኖ በጸሎት አቅም ካለኝ እኔ ላይ ፓወር እንደሚሰራ ካመንኩ ነፍሳት እንዲድኑ ወይም የተሳሳቶች እንዲመለሱ እንጂ ለመፍረድ ለመፍረድ ማቁ ሰይጣን ነው የሚፈርደው ከእነሱ በምን ተለየ? እና ሐዋርያ ወዘ የዳንሳ የመረዳት ችግር ነው። የማይመለስ ገንዘ እንጃሁን በጣም ትልቅ ሾ ነው ሲወራ አየሁ እንጂ ከዛም በላይ ሊሆን ይችላል። እግዚአብሔርን እንዴ ሶዶምና ጎመራ ማለት እኮ በእግዚአብሔር መንገድ ስላልነበሩ የእሳት ድኝ ወርዶ በትቷቸው ምንም እኮ የቅጣት ትንሽና ትልቅ አይደለም። ግን እኔ ምንድነው እንዳንድ ወጣት ወይም ክርስቶስን አቃለው እንደሚገለሰብ ሰዓት ስር ሐዋርያው ሲላንሳ ትንቢት ከእግዚአብሔር ድምፅ አመቷል አዋማል ልክ ይሳካላ ሊሆንላ ተፈውሰሻል የሚለውን ፕሮፌሲ ለማምነው እግዚአብሔር ግን እኔ አሁን ሐዋርያው ሲላንሳ ነቢይ እንደሆነ እንዲታወቅ አገሬ ላይ እንዲሆን አልፈልግም። ማስተዋል ጊዜው ማወቅ መመለስ ያስፈልጋል። እና ምንም ኢትዮጵያዊ ስለሆነ የሚሰራልን ፌቨር የለም። እግዚአብሔር ሱዳኑን የሚወዷል፣ ኬንያውን የሚወዷል፣ ጅቡቲውን የሚወዷል። እና እኔ እንደው በራሴ ፌስቡክ ፔጅ የለቀቁት አንድ ስራ ነበር። የለቀቁት ምንድን ነው? አንዲት ሴት ኢትዮጵያ ውስጥ የሆነ ቆል ምን አንዲት ሴት በገዛ በአባቷ ከስምንት ዓመቷ ጀምሮ እስከ 16 ዓመቷ በተደጋጋሚ ይደፍራት የነበረ ሰው ይሄ ኢትዮጵያ ውስጥ ነው ያለው። በዘረኝነት ወንድም ወንድሙን ሲገድል ዘግዝቆ ያየነው ኢትዮጵያ ውስጥ ነው። እና አሁን በጣም መንፈሳዊ ነው። በእግዚአብሔር እንደሚወደድ አክት ማድረጉ ለእኔ ተገኘ። እንደውም የሚለው ቃሉ ማንም የቆመ ሰው ቢመስለው እንደ ረብት ይጠንቀቅ። እና እዛ ጋር መዝሙር ስለወጣት ስለ ነገ ህይወትህ ዋስትና መሆን አይደለም። መንግስተ ሰማይ ምን ነው ክልሙ እንጂ ቁጥር ሁለት አለ በምን አይነት ግጥም አወጣ ከያለም ጥያቄ። ስለዚህ ያልኖርከው ህይወት እኔ ስለ ትህትና ስለ ፍቅር ሲዘመር አይቼዋለሁ። ልጁ ላይ ግን የለም ፍቅር በጣም ያሾፋል ምናምን። ግን ልናገር ፈለገ እውቅና ለወንጌል ብንጠቀመው ደስ ይላል። በጌታ ቤት ካሉ ታዋቂ ፐርሰኖች ለእኔ በዓለም ያሉ ታዋቂ ፐርሰኖች በጣም መልካም እየሰሩ ነው። ለምሳሌ እነ መሰረት መብራቴን የተለዩ ለሰለሞን በጋለ ምን አስተመለከት የታከሙ በቃ የታመሙትን ለማዳን የተለያየ አባይ ግድብ ላይ ቢያንስ እንደዚህ አይነት ተሳትፏል። እናንተ እውቅናችሁ የሆነን ፐርሰን የሆነን አገልጋይ ለመተቸት የምትጠቀሙበት ከሆነ እውነት እውነት ናቸዋሉ ፉርሽ ናችሁ። ከዚህ በመቀጠል እስቲ ከባለፈው ከፓርት ዋኑ የቀጠለ አንዳንድ ሀሳቦችን እንድናወራ ፈልጋለሁ። በባለፈው ክፍላችን ላይ ስለ ማርታ አንዴ ወይም ደግሞ ራሷን ማርታ ራሷን ፕሮፌሰር ማርታ ብላ የምትጠራው ግለሰብ ስላወራቻቸው አንዳንድ ሀሳቦች አንስተን ነበር እና ከዛ ጋር ተያይዞ ይቺ ግለሰብ በአሁኑ ሰዓት አንዳንድ ሰዎችን በተለያዩ ጥቅማ ጥቅም ወይም ደግሞ ጥቅም ታገኛላችሁ በሚል ማታለያ ሐዋርያው ስራ ለምሳሌ የተለያዩ የተሳሳቱ መረጃዎችን እንዲያቀርቡ ሰዎች በማድረግ ላይ ትገኛለች። ይህንን ደግሞ በማስረጃ እና በመረጃ ደርሰንበታል እና ለዚህ ደግሞ እስቲ አንተ ጋር እንግዲህ አንዳንድ ነገሮች እንዳሉ አውቃለሁ። ሲቀጥል እኛም በራሳችን መንገድ ያጣራናቸው ነገሮች አሉ። ግለሰቦቹ ከዚህ በመቀጠል እየቀረቡ አንድ በአንድ የሚናገሩበት ሁኔታ ነው ያለው እና እስቲ ጅማሬውን ከአንተ እናርቁ ብለን ነው እና የምትለን ነገር ካለ ያው ህግ የያዘውን ህግ የሚጠይቀው ነገር እንዳለ ሁሉ ምክንያቱም ያው አንዳንድ ጊዜ በጣም ደስ የሚለው 1 ሚሊዮን ሰው ስሞታ ስላለው ህግ አያስተናግድም። እውነታን ካልያዝክ የህዝቡ ቁጥር በጣም ምክንያቱም ይህንን በተደጋጋሚ በምድሌ ስላየው ማለት የሆነ ጊዜ ሆ ብለን አንዴ የአዲስ አበባ የሆነ ጊዜ የአዲስ አበባ ወጣቶች ሆ ብለን አገራችን ውስጥ የሆኑ እህቶቻችን እንደዚህ ተገደሉ ምናምን ቡራዩ ላይ ምናምን ሲባል ሰላማዊ ሰልፍ ወጣቶች ሲወጡ አያለ እና በቁጥር ብዙ ናቸው እና ምንድነው ሲያደርጉ የነበሩት ወደ ኢቲቪ ሄዱና ያልተገባ የሆነ ተግባራቶች ሲከናወን እና የሆነ አንደኛው ፖሊስ ሽጉጥ ሊቀበሉት ምናምን አይነት ነገር ሲሆን እዚህ ጋር ምናምን ስህተታ ከህግ አካል ሽጉጥ አልተቀበለም እና ያን ጊዜ
እርምጃ መውሰድ ስለነበረባቸው ወርደው ባይኔ ነበረቻ ይሉት ነው ነገር ወርደው ውሳኔ ሲወስዱ አይቻል ነገር ዋሳዛይ ነው ሰው ልጅ ሲሞት መጪም አደግፍ ለክ እንደዛው አሁን እኔ ነገር የፈለኩት አንድ አይደለም 1 ሚሊዮን ስሞታ አቅራቢ ቢኖር እውነትን እስካዘብ ብቻም መከራከር ይችላል እኔ አሁን እዛ ያሉትም ወንድሞች ናቸው እውነት ነው በርግጥ በእኔ አመለካከት የተሳሳተ መንገድ ላይ ቢሆንም ወንድሞች ናቸው እና ክፉ ነገር መመኝባቸው ነገር የለም ግን ምንድነው አሁን እነሱ እንዴት ልበልክ ከሳሽ ከምንድን ይባለው በዳይ በድሎ ያነሳል ይላል ያገሬሰ ራሱ በድሎ ግን መበደሉ እንዳይታወቀበት ያዞባ ምንለው አላ በሀገራችን ቋንቋ እንደዛ ናቸው አብዛኞቹ ይህንን ማለት የፈለግኩበት የራስ መነሻ ነው ያለምንም መሰረት ተነስቼ እንደዚህ አይነት ንግግር አላደርግ ማርታ በስክሪን እና በቲቪ ለማያት ሰው እውነት ሊመስል ይችላል እንግዲህ እነሱ ይጠራሉ ካያችሁ በዛም ግሩፕ ያሉት እግዚአብሔር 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 ይላሉ እንግዲህ በእኛ በኩልም እግዚአብሔር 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 ይባላል መልሱን ለእግዚአብሔርና እንደዚህ አይነት ስራ ለሚሰሩ ለሕግ አካላት ተወዋል ነገር ግን ማርታ እንዴ እኔ በማቀበት ደረጃ በጣም እንዴት ልበልክ በጣም ተንኮለኛ ይሄን ካለ ነው ይመጣናት ነው ተንኮለኛ ስለሆነ ምክንያቱም ምንድነው አንተ እንዴት እንደምትጠቀምብ ለነገ ፕሮግራሙ አንድ ኤሌመንት ነክ አሁን እኔ አሰማ ነበር ለይቴሳከራከራሉ ስትል ለምንድን ነው ለሌላው መከራከር ያልተገባት እቺ ሴት እንግዲህ ሴት ስለሆነች እንደውም ተደፈረ ለሚሉት መቆም ነበረባት ሌላም ኬዝ ለሚያቀርቡት እንደዚህ ተበደል ለሚሉት አካላት መቆም ነበረባት ለምን ዳይመንድ ተሰረፈ ለሚለው አካል ብቻ በጣም በቃ ልቤ ነደረ ትላለች አዘንኩ ትላለች ቤቲኛው ማለት ያሉ ወንድሞችና እህቶች ሰው ሰፖርት ስታረጉ እኔም ሰፖርት የሚያደርጉ ግለሰቦች አሉ ስላዩን ስላመኑበት ነገር ነው አሁን ማንም ግለሰብ ሰፖርት ስታረጉ በተለይ አሁን ይልክ አሁን ይሄ ጉዳይ ከኮሮና ሁሉ በጣም ሚዲያውን እየተቆጣጠረ እኔ ግን ማናችሁም ልባችሁን ሳትጥሉ የህግ ፍርድና የእግዚአብሔር ፍርድ ታግሳችሁ እናንተ ካወቃችሁ በኋላ ምንም ብታደርጉ ወንድሜ ነው መጨገሩን አልፈልግም ግን ብዙ የሚያስነሱ ጥያቄዎች አሉ እውነት ያለው ጉዳዮች ሰላም ነው እኔ በራሴ አመለካከተች ሴት በተለይ ከሱ ጋር ኮሙኒኬት ማድረግ የፈለገችው አሁን ለምሳሌ አንድ ይገዙ የሚባል ሰው ነበር 500 እና 550 ሺህ ብር ገደማ አሁን እሱ እንደው እሱ ልክ ነው ተብሎ ተፈርዶለት ብሩ ቢመለስ ራሱ ነው እሱ የገንዘብ ባለቤት እሱ ይሆነ ማለት አንድ ሴት ተደፈርኩ ያለችው ለሷ ቢፈረድላት ለሷም ካሳ ሊሰጣት ይችላል ወይ ለሷም ይፈረድላል ሌላ ነገር የለም እሷ ታገኝበት ጥቅም መንገድ የለም አሁን ግን ምንም የሌለው ግለሰብ 50 ሚሊዮን አንድ ተብሎ ተከራክሮለት ዳይመንድ ተፍቶበታል ምናምን ብሎ ተከራክሮለት እንደው ባይ ዲፎልት መንግስት ለሱ ፈርዶ ገንዘቡ ቢሰጠው ተከራማች ለሞት ማለት ነው አንተ የማዘንብ ካልክ ለሁሉም ነው ለተደፈሩ ተዘረፉ ለሚሉትም ማሰብ ያለብህ ይሄ ግለሰብ ግን አንድ ሆነ ለተናገረ እንደዚህ አይነት ነገር አሁን ለምሳሌ አሁን ማስረጃዎችን ያጣራናቸው በጀርቹም እንዲሁም ከካካራ ከመናጣራ ያጣራን ያለነው አንድ ያቀረበው ወደ 50 ሚሊዮን ምናምን ዳይመንድ እንደሆነ እርግጠኛ ነው ዳይመንድ ነው ያለው አካል ራሱ አዲስ አበባ ውስጥ እንደዚህ አይነት የሚባል ድርጅት ነው እና ኬኬ የሚባል አንድ ድርጅት አለ በዛ ስልክ ላይ በተደጋጋሚ እየደወልን ነው ስልኩ አይሰራም እና መንግስታውን ያው ህግ ሊጠይቀው ነው አንድ ደግሞ ትክክለኛ ኦሪጅናል ዳይመንድ ነው ያለው ካምፓኒ እንፈልጋለን ስለዚህ እውነት ዳይመንድ እና መንቷል በዛ የመንታው ዳይመንድ እውነት ዳይመንድ ነው 50 ሚሊዮን ንግግር በዚህ ደግሞ ህዝቡ እንዲሁ ለራሱ ጥያቄ ቢሆን ሰው ወደ ቸርች የተለያየ ጥያቄ ጸሎት ይዞ ይመጣል ለምሳሌ ሰው ውጭ ሀገር እህት ካለቻት እና ወይ ችግር ውስጥ ከሆነች ወይ ከታመመች ፎቶ ላይ እንዲጸልይላት ዘት መጣለች ሰው ዋህ ላይ እንዲጸልይላት
ዘይት ላይ ቢጸለይለት ቸርች ይመጣል። 50 ሚሊዮን ይተደመጣል። እንግዲህ የዳይመንድ ባለቤት ሌላ ናት። የዳይመንድ ባለቤት ዳይመንድ እንዲሸጥላት ለሱ ከሰጠችው ልምድ አለው ማለት ነው በመሸጥ ይዘው። በዛ ላይ ደንዳላ ነው። ልምድ አለው ብላ ምሳሌ ዳይመንድ ምክንያቱም በዚህ አለኝ ሲጀምር እንደዚህ ምንም ዋስትና ለሌለው ሰው አንድ ለሆነ ግለሰብ ይሄን ገንዘብ የሚያወጣ ዳይመንድ የሚሰጥ አበሻ አለ ይላል። ይሄን ሸጠልኝና ገንዘብ ላምጣ ሚል አበሻ በኔ አገባበት የለም። ቢኖር እንኳን እቺ ሰትዮ የሆነ ማስረጃ ይዛ ነው ልትሰጠው ይችላል። ልምድ አለው ብላ ልምድ አለው ይሄ ሰውዬ ልምድ ካለው ዳይመንዱን ይዞ ይሎ ሽጎና ቦታ አስቀመጠ። ጥሩ ያስቀመጠ 50 ሚሊዮን ብር ተብሎ ተመደበለት ይባላል። ቸርች ዳይመንዱ ላይ እንዲጸልይ የሚመጣበት መንገድ ምንድን ነው? ይሄ በጣም የሚገርም ነገር ነው። ቸርች ፎቶ ላይ ዘይት ላይ ውሃ ላይ ይጸልያል። ዳይመንድ ላይ ጸልዩልኝ እንዴት ይባላል? ዳይመንዱ ሳይዝ እንዲጨምር ነው ወይስ ምን እንዲሆን ነው? እንዲሸጥለት ነው ከተባለ ደግሞ ኦልሬዲ ተገምቶለታል። የተገመተለት አካልና አገዛለን የሚሉት ፐርሰኖች እያሉ ከስር የሚመጡ ገዢዎች ነበሩ እና ገዢዎች ባሉበት ከእነሱ ጋር ዲል ማድረግ ነው እንጂ ቸርች የምትመጣው ዳይመንድ ምን እንዲጸለይል ነው? እኔ ዳይመንዱ ምን እንዲሆን ነው? እኔ አንድ ያልገባኝ ጥያቄ ልናገር የምፈልገው የሆነ እኔ አሁን እዛ በተለይ የሜታ ላይ የሚቀርብ አካል ኖርማል የራሱን ኬስ ችግር ቢኖርበት በችግሩ መሀል የስሌላ ንሳስ እንዲጠራ ይፈልጋል። አሁን ሰሞኑን አይተናልጓ ሰሞኑን አንድ የ85 ሚሊዮን ብር ቤት ተጭበረበርኩ የሚል አንድ ገለጻ ማታ እሱ ሲናገር የነበረው የሆነ አንድ የደቡብ ሰው እንደዚህ እንደዚህ እግዚአብሔር ሰጠኝ ነው የሚለው ምናምን ምናምን ብሎ ግን ግዴታ የሐዋርያው ስሌላ ንሳስ መጠራት ስላለበት ለሐዋርያው ስሌላ ንሳስ የተገዛው ግን ቢኖርበት ገለጸ ሌላ ድጋሚ ደግሞ ተጭበረበሩ ብሎ ገዥም ደግሞ መጥቶ ሲያወራ ጥራሽ በአካል በምንም አይነት ማያውቅ። ስለዚህ ማንኛውም ግለሰብ የኔታ ላይ የሚቀርብ ከሆነ የሐዋርያው ስሌላ ንሳስ መጥራት ስላለበት ነው፣ ስሙ መጥፋት ስላለበት ነው። ይህንን እኮ ችግር የለም። አሁን ምንድነው እነሱ የህዝቡን ኢሜጅ ለማበላሸት ህግ እንደሚፈርድባቸው ስለሚያውቁ፣ ነገ ህግ እንደማይነቃቸው ስለሚያውቁ ህግ ከህግ አካላቶች ውስጥ ከሐዋርያው ስሌላ ንሳስ ጋር የሚተባበር አይደለም። ከላይ እስከ ጫፍ የሐዋርያው ስሌላ ንሳስ ሰዎችን አድርገው ይነገራል። ይሄ ደግሞ የትኛው የኢትዮጵያ ህዝብ የምትከታተሉ ወንድሞች እህቶች ግዴላችሁ፣ በእግዚአብሔር ፊት አንድም የተደበቀ ነገር የለም። እነሱም እኮ ተበድለው ከሆነ እግዚአብሔር ይፈርድላቸዋል። በብዙ ሚዲያ ላይ በጮህም አይደለም ሐዋርያው ስሌላ ንሳስ እኮ እውነተኛ አገልጋይ እንደሆነ በእሱ ጸጋ የተፈወሱ እኮ እልፍ ማቅረብ ይችላል። ግን እውነት ለመናገር እሱ አይመጥም። ለምሳሌ በእሱ በጣም ጳውሎስ እነ ጳውሎስ ኢየሱስ ክርስቶስን እኮ በሐሰት ከሰሱታ ኢየሱስ ክርስቶስን ምናምን ካሉት ግብርን እንዳንከፍል ያደርጋል የግብርን ኢሜጅ ክርስቶስ ያበላሻል ተብሎ ተከሰሰ። ክርስቶስ ግን ይህን ማስረዳት ምንም አክሽን ነው ምስል እና አንዳንድ ሰው የሚጠይቅበት ሞቲቭ አለ። ሐዋርያው ስሌላ ንሳስ ሚዲያ ላይ ሊቀርብ የሚችለው የሚጠይቁ አካል በምን አይነት ሞቲቭ ነው? አሁን እዛ ጋር የሚጠቁት አንድ በፖዘቲቭ ሞቲቭ አይደለም። ምንም እውነት እንድትገለጥ ምናምን ፍቅርን እና ክርስትናን ያማከለ ስራ አይደለም እዛ ጋር እየተሰራ ያለ ስም የማጥፋት ዘመቻ ነው። ሲቀጥል ደግሞ እነሱ የዩቱብ ገንዘብ ለመሰብሰብ ነው። የዩቱብ ገንዘብ ለመሰብሰብ እንደሆነ የሚታወቀው እንግዲህ ተደፈርኩ ለመቀረብ ሴት የለችም ግን ሲደፈሩ አየሁ የሚሉ ግለሰቦች አሉ። ይህን ነገ መንግስት ይጠይቃቸዋል። ኦልሬዲ ድርጊቱን አይተዋል። በሰዓቱ ለምንዳማ እንዳላለመለከቱ ወንጀሉን ጥቆማ እንዳለ ወንጀሉን ጥቆማ ሬሳ ለነዝ የሚለዋሉ ችግር የለም። ነገ የሚጠይቅሽ አካል ደህና ብሎ ይጠይቅሻል። እና አንድ መናገር የምፈልገው እግዚአብሔር እዛም ጋር ሲጠራ ሰምቻለሁ። እውነት እንደመሰለን ለማውራት በጣም ብዙ አክሽኖች እዛ ጋር አይቻሉ። እውነት ግን በእግዚአብሔር ፊት የምናገረው ጌታ ቅን አምላክ ነው። ምንም የምደለሉት ነገር የለም። በገንዘብ አይደለልም። እንግዲህ አሁን የመንግስት አካላት በገንዘብ ደለሏቸው በምን በምን ይባላል? እግዚአብሔር በምንም አልደለሉም። ስለዚህ ስም የማጥፋት አሁን ለምሳሌ አንድ ያልቀራችሁ የአገልጋይ አይነት ስም የለም። ፓስተር ዶይት የሚያርጎ የሚያስፈራርቶኝ በሚበላይ ያስፈራርቶኝ ስዬ አስፈራርቶኝ ያለች ግለሰብ አለች። የእሷ ባግረ ወደኋላ ስትሄዱ ደግሞ
ከብዙ ሰው ጋር ነው የምትጨቃጨቀው። ወልና ማስረጃ እንኳን ቤት ስትሸጥ እቺ ልጃቸው ባልባልና ታትታመን ብሎ በአሻራ የሚያስፈርማ ሴት ናት። እና እኔ ዛሬ ደግሞ አሁን ምናልባት ቢቆጠሩ 20 ላይ ሊሆኑ ይችላሉ፣ 100 1000 ሚሊዮን ሰው ሐዋርያት ላይ ግዳንሰ ሚቀሩ ሁላ እውነትን እስካልያዛችሁ ድረስ ሁልጊዜ አሸናፊ እየጠራች የምትወጣ እውነት ስለሆነች፣ ክርስቶስ ደግሞ የልብ አምላክ ነው። ስለ ሰው ማንም እንዲነግረው አያስፈልገውም ነበር ይላል። ሁሉንም የልቡን ሀሳብ ያውቃል። ስለዚህ እዛ ጋር ቁጭ ብላችሁ የልብ ሀሳባችሁን ጠንቅቆ እግዚአብሔር ስለሚያውቅ እግዚአብሔር ሰዎቹን አታወናንጓቸው፣ ያልሆነ መረጃ እየሰጣችሁ አታወናንጓቸው። ሲቀጥል ደግሞ የተበደለ ሰው የኔ ታሙ ባላል የዩቲዩብ ፕሮግራም አቅራቢ አይደለም፣ የኢትዮጵያ ሕግን አስፈጻሚ ድርጅት። የተበደለ ሰው ፖሊስ ጣቢያ ነው የሚሄደው፣ የተበደለ ሰው የሕግ አካላት ነው የሚሄደው ይላል። አሁን ለምሳሌ ማርታ የምትባለው ሚኒስትር ሰሟት የላፍቶ ፖሊስ ጣቢያ በሐዋርያት ሰው የደንንሳ ቁጥጥር ስር እንዳለ ምናምን ተናገረች። በቃ ላፍቶ ችግር ካለበት የካ መሄድ በቃ አለቋ። አንድ ፖሊስ ጣቢያ አይደለም ኢትዮጵያ ውስጥ ያለው የህግ አካል ያሰጥምኛል ለምትለው አካል መሄድ